ሰላም ሰላም እንዴት ናችሁ ውዴ ሰበር ሚዲያ ተከታታዮቻችን ዛሬ እንደ ሁል ጊዜ ሁሉ ለእናንተ እየጠቀማችኋል ብለን ያሰብነው የጤና ማረጃችንን ሰንላችሁ ቀርበናል አብራችሁን ቆዩ የምች መድኃኒት ወይም ዳማከሴ ወደ 85000 የሚጠጉ ጽዋት ለህክምና አገልግሎት ሊውሉ የሚችሉ እንደሆነ በሰነድ ደረጃ ተመዝግቦ ይገኛል ከነዚህ ውስጥ ደግሞ ዳማከሴ አንዱ ነው ዳማከሴ አገር በቀል ተክል ሲሆን በሳይንሳዊ ስሙ ኦሲመን ላሚፎለም እየተባለ ይታወቃል በኦሲመን ስር ወደ 150 የሚጠጉ ሌሎች ዘመዳማቾች ተክሎችም ይገኛሉ ተክሉ ሁለገብ የሆነ የመዳኒትነት ባህር ያለው ሲሆን ጣቃሚ የሚባሉ የተለያዩ ዘይቶችም በማንጠር ዘዴ ከተክሉ ይገኛሉ በባህላዊ ህክምና ከተክሉ የሚገኝ ጭማቂ ለተለያዩ የአይን በሽታዎች ለራስ ምታት በተለይ ትኩሳት ሲያጋጥም በባህላዊ አጣራር ምች የተባለ ለሚጠራው የ የህመም ምልክት ይወሰዳል በተጨማሪም ለምለም ቅጠሉ ተጨምቆ ሲጠጣ ለተቅማጥ ለአሜባ ወይም ደም ያለው ተቅማጥ ለሳልና ለሌሎችም ህመሞች በመጠጣት ይወሰዳል በአገራችን በተለያዩ አካባቢዎች ለቆዳ ካንጀትና ጨጓራ ህመም ጋር ተያያዥነት ላላቸው ህመሞች ይወሰዳል በጥናትም እንደተረጋገጠው ተክሉ ለተለያዩ የጤና ችግሮች አስተማማኝ የሚባል የፈውስ ባህሪ እንደሚያሳይ ነው ተክሉ የጸረ ወባ ገብርነት እንዳለውም ይታወቃል ቅጠሉን ማጨስም የወባ ትንኞችን ከአካባቢ እንደማያርቅ ታይቷል ሳይንስ መሰረት አድርጎ በተደረጉ ጥናቶች ደግሞ ተክሉ በተለያዩ ባክቴሪያዎች ላይ የጸረ ባክቴሪያ ባህሪ እንዳለው ለማወቅ ተችሏል በተጨማሪም ጸረ ፈንገስና ጸረ ነፍሳት ባህሪ ያለው እንዲሁም ትኩሳትን ያበርዳል ጸረ ብግነት ጸባይም አለው በአገራችን ዳማከሴ ለረጅም ጊዜያት አገልግሎት ላይ እንደዋለ ይታወቃል እንዲሁም ያሉ ከጽዋት የሚገኙ መድኃኒቶች ዘመናዊ መድኃኒቶች ባልነበሩበት ዘመን የሰው ልጅ ታድገዋል በምንገኝበትም ዘመን ቢሆን በባህላዊ ህክምና አገልግሎት እየሰጡ ይገኛሉ ውድ አድማጮቻችን ለዛሬ ዘንላችሁ የቀረብነው የጤና ማረጃችን ተከታተላችሁትን ይመስል ነበር አብራችሁን ስለቆያችሁና ስላዳመጣችሁን ከልብና መሰግናለን ሐሳብ አስተያየታችሁን መስጠታችሁን አትዘንጉ የዛሬና በቃን መልካም ጊዜ ተመኘንላችሁ